ግብጽ እንደሚያስለቀሰው የሩሲያና የአሜሪካ ጥብቅ ወሳኔ እና ሱዳን ከዳችኝ ለክሷ ግብጽ አጉል መፈራገጥ ለመላላት እንደሚባለው ሆኖ ባታል ብዙ ታላላቅ ሀገሮችን ዞራ ያስታርቁኝ ያደረድሩኝ ጥያቄ አቀርባለች ነገር ግን እንዳሰበችው ሆኖ ከኢትዮጵያ ጋር የሚያስታርቃት የሚያደራድራት አጣ ብቻዋን ብሶቴ አዘኔ ያለች ነው ግብጽ ሰሞኑን ደግሞ በሱዳን ተከድቻለሁ ብላለች ግብጻውያንም ሱዳን የመክዳት አመሏ ተመልሶ ከዳችኝ በማለት በሚዲያ ላይ ወቀሳና ትችታቸውን ያዘነቡበት ይገኛሉ በዛሬው መሰናዷችንም ግብጽን ጨርቅ ያስጣለው ውሳኔ ከሩሲያ ከቻይና ከአሜሪካ ከጀርመን ከፈረንሳይ ከተባበሩት አረብ ኤሚሬት ከጣሊያን ከአፍሪካ ህብረት ከአውሮፓ ህብረት ምን እንደሚመስሉ ወደ እናንተ እናደርሳለን የግብጽ ወዳጇን አሜሪካን ጭምር ጆ ባይደን ለኢትዮጵያ ድልቷል በማለት ወቀሳና ክስ ያቀረበች ትገኛለች ግብጽ ወነቱን ተስፋ ቆርጣለች ያስባላትን ወዳጇን አሜሪካን ለኢትዮጵያ ድልታለች በማለት ወቀሳ በማቅረቧ ነው ሌላው የግብጽ ተስፋ መቁረጥ የታየባት ደግሞ ሱዳን ከድታኛለች የሚል ወቀሳ በግልጽ በሚዲያ በሱዳን ላይ በመከፈቷ ነው የዛሬው መሰናዷችንም ከላይ የተዘረዘሩት ርዕሰ ጉዳዮች ለማየት እንሞክራለን አብራችሁን ቆዩ ነገር ጉዳያችንን ሱዳን ከዳችኝ ከሚለው የግብጽ ለቅሶን ጀምረን ከግድቡ ሁለተኛ ሙሊት ጋር በተያያዘ ውሃልና ከማች ነው ሱዳን የሱዳን መስኖ ሚኒስቴር የህዳሴ ግድብ ሁለተኛ ሙሊት የሚፈጥረውን ተጽዕኖ ለመቀነስ በጀበል አውሊያ ማጠራቀሚያ 600 ሚሊዮን ኪዩቢክ ሜትር ውሃ ለማከማቸት ስራን ጀምራለን ብሏል ይህን የሱዳኑን ሚኒስትር የሰሙ ግብጻውያንም ሱዳን ከዳችኝ ያሉ በሱዳን ላይ ወቀሳ ማቅረብ ጀምሯል የመስኖ ሚኒስትሩ ያሲር አባስ የሚጣርሱ አቋሞችን በማንጸባረቅ ይታወቃሉ በአንድ በኩል ግድቡ እንደሚጠቅመን እናውቃለን ግንባታው በኢትዮጵያ በራሷ መሬትና ገንዘብ ማካሄደዋ መብቷ ነው ብለን የደገፍነው እኛንን ብሏል በሌላ በኩል ደግሞ አሳሪ ስምምነት ሳይደረግ በግድባችንና በናይል ዙሪያ የሚኖረው 20 ሚሊዮን ህዝብ አደጋ ላይ ይወድቃል አሳሪ ውል ሳይቋጭ ውሃ ሙሊቱ ከተካሄደ የትኛውንም አማራጭ ለመጠቀም እንገደዳለን ብሏል በቅርቡም የቶክቶ አልጀዚራ ጋዜጠኛ መሐመድ ቫልጋር ባደረጉት ቆይታ አስረግጬ የምነግር ጦርነት ብሎ ነገር አይኖርም በዓለም ታሪክ ውስጥ የትኛው ሀገር ነው በውሃ ተጣልጦ ጦርነት ውስጥ የገባው ውሃ በባህሪው መስማሚያ እንጂ የጦርነት ሰበብ አይደለም ማለታቸው የሚታወስ ነው ግብጽን ጨርቅ ያስጣሉ ሀያል ሀገራትና የዓለም መንግስታት ተቃዋማት ተስፋ ባጣ ምድረ በዳ ክረምት መጣ ግብጽም ተመላልጣ ይለናል ሰላም ሙሉ ጌታ ስለ ግብጽ ሰሞነኛ የዲፕሎማሲ ክስረት ሲነግረን ጽሑፉን እንዲህ ይጀምራል የግብጽ ዲፕሎማሲ የቁልቁለት ጉዞውን ተያይዞታል የዘንድሮ ክስረት ደግሞ የተለየ ነው ያልዞሩበት የለም ያልተቀጠረ ደላላና ፈጮል የለም ደጅ ጥናት የኖሩበት ቢሆንም ዳሩ ግን የዘንድሮ ከሁሉ የከፋ ውሃ ቢወቅጦት ነው የሆነባቸው ያታለሉት ሀገር ብዙ ከሁሉም የተሰጣቸው መልስ ሲጠቃለል ደግሞ አንድ ነው ተስማሙ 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 የሚል አብዝተው ለተማጽኖ በር ኳንኳኩበት ሀገራት ያገኙት የመጨረሻ ምላሽ ዩናይትድ ስቴትስ እኛ ለራሳችን በብዙ የውስጥ ጉዳይ ተጠምደናል እናንተው ተስማሙ እንጂ ጥንታዊና ብዙ የመንግስትነት ልምድ ያላችሁ ሀገራት ናችሁ እኮ በጀመራችሁት መንገድ ቀጥሉ እኛ ጣልቃ አንገባም ሩሲያ ደግሞ እኔ በአፍሪካ ህብረት አደራዳሪነት የሚካሄደውን ድርድር ነው የምደግፈው እና አውሮፓ ህብረትም ቢሆን ሲጠየቁ መደገፍ እንጂ ጣልቃ መግባት የለባቸውም ሩሲያ በበኩሏ በህዳሴ ግድብ ጣልቃ አትገባም የምንጊዜም የክፉ ቀን ደራሻችን ሩሲያ ለግብጽ መርዶ ያደረሰዋትን መልእክት ግን ባጭሩ እንመልከት እስኪ ሩሲያ የአፍሪካ ችግር አፍሪካዊ መፍትሄ መርህን ተደግፋለች ሲል የራሽያ ውጭ ጉዳይ ሚኒስትር ሰርጂዮ ላቭሮቭ እዚያው ካይሮ ላይ ቆሞ አረዳቸው የህዳሴ ግድቡን በሚመለከት መፍትሄ ለማምጣት በአፍሪካ ህብረት ስር በግብጽ በሱዳንና በኢትዮጵያ መካከል የሚደረገውን ድርድር ሩሲያ እንደምትደግፍ ላቭሮቭ ገልጿል ላቭሮቭ እንዳሉት ሌሎች የውጭ ወገኖች ማለትም አሜሪካ አውሮፓ ህብረት የተባበሩት መንግስታት ማለታቸው ነው ለድርድሩ የተሻለ ሁኔታን በመፍጠር ውዝግቡ እንዲፈታ ሚና ይጫወቱ እንጂ አደራዳሪው የአፍሪካ ህብረት ነው ብሏል ላቭሮቭ ሀገራቸው በአፍሪካ ህብረት የተደገፈውን ድርድር እንደምትደግፍ የተናገሩት ሞስኮ ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚል ጽኑ እምነት ስላላት ነው ብሏል
ራሽያ በደረደሩን ተጋባ ግብጽ በተታይቅም ጥያቄው በራሽያ ወድቆ ሆኗል። ምክንያቱም ሞስኮ በአፍሪካ ህብረት አደራዳሪነት የሚደረገውን ድርድር ከመደገፍ ውጪ በአሁኑ ጊዜ ሌሎች ሚናዎችን ለመጫወት አትፈልግም ብለዋል ላቭሮቭ። ላቭሮቭ በዚህ ሁሉ ንግግራቸው ምንም አይነት ዲፕሎማቲክ ንግግር አልታያባቸውም። በቃ በመርህም በተግባርም ራሽያ ከኢትዮጵያ ጎን መቆሟ በግልጽ አሳይታለች። ግብጽ ይህን ያያየች ወደ ጸጥታው ምክር ቤት ጉዳይን ይዛ ምትሄድ አትመስልም። ያው ዘምቤቴር የሚጠብቃትን ዛሬ አውቀዋለች። ጣሊያን፣ ጀርመን፣ ፈረንሳይ ተስማሙ። አረብ ኤሚሬት ኢትዮጵያ እሺ ካለች እኔ ለማሸማገል ዝግጁ ነኝ። አፍሪካ ህብረት በድርድር ስምምነት ላይ እንዲደረስ መጀመሪያ በህብረቱ ላይ መተማመን ሊኖራችሁ ይገባል። የአፍሪካ ችግር በእኛ አፍሪካ ተቋም ነው የሚፈታው። አውሮፓ ህብረት ድርድራችሁ ላይ በታዛቢነት እየተገኘው ነው። መፍትሄው በሶስታችሁ እጅ ውስጥ ነው። መንገዱ ደግሞ ውይይት ብቻ ነው። አልሲሲ በውጭ ግንኙነት ከሊቢያ እስከ ህዳሴ ግድብ ታላቁን የዲፕሎማሲ ክስረት እየተጋቱ ነው። ሩሲያ ጣልቃ አትገባም። እንግዲህ ከላይ የሰማችኋቸው ሀገሮች በኢትዮጵያ ላይ ጫና አሳድሮ የህዳሴ ግድቡ እንዳይሞላ ማድረግ ይችላሉ ብላ ግብጽ ያሰበቻቸው ሀገራት ነበሩ። ነገር ግን እንዳሰበችው ግብጽ አልሆነላትም። ተስማሙ የሚል አጭር ቃል ለግብጽ ተሰጥቶታል። ግብጽ የአሜሪካን አስተዳደርም ወደ መውቀስ ተሸጋግራለች። ይህም በሚመለከት ስሌማን አባይ የባይደን አስተዳደር ለኢትዮጵያ እያዳላ ነው የካይሮ አዲስ ዜማ በማለት በጉዳዩ ዙሪያ አስደናቂ መረጃዎቹን አውጥቷል። እኛም መረጃውን ወደ እናንተ እናደርስና ዝግጅታችን እንቋጫለን። በባይደን የሚመራ አሜሪካ መንግስት በግብጽ ኪሳራ ላይ ኢትዮጵያ በግልጽ እያዳላ ነው፣ በዚህም ለግድቡ ችግር ብቸኛው መፍትሄ ድርድር ነው ብሎናል። ይህን ያሉት ሀኒ ረስላን የሚባሉት ግብጻዊ ምሁርና ባለስልጣን ናቸው። ሰውየው በአልሀራም ሴንተር ፎር ፖለቲካ ኤንድ ስትራቴጂ ስተዲስ ከፍተኛ የፖለቲካ ኤክስፐርት ናቸው። ለግብጽ ያልተገባ ጥቅም በመሻት ጽንፈኛ አቋም የሚያራምዱ ምሁር ናቸው። ሰውየው ዛሬ ለምን ወደ አሜሪካ ጣጥቀት ሰሩ? የአሜሪካ አቋም በአመዛኙ ግብጽን እንደሚጠቅም ይታወቃል። ታዲያ በግብጽ መንግስት ውስጥ ከፍተኛ ኃላፊነት ያለው ይህ ሰው ግብጽ በአባይ ጉዳይ የምትመርጣቸውን መንገዶች ከሚቀይሱ ልሂቃን አንዱና ዋነኛው ሰው አሜሪካን ወቀሱት። የውጭ ታዋቂ በመሆናቸው መረጃን መሰረት አድርጎ አይመስልም። በግድቡ ጉዳይ ቻይና፣ ሩሲያና ቱርክ ከግብጽ ምኞት በተቃራኒ ናቸው። እምረት ለእርሻ መሬት ፍላጎቷ ሚዛናዊ አካሄድ ይዛ በተጨባጭ ግን ጉዳዩን የሱዳንና ኢትዮጵያ ያደረገችው ሽምግልና ነው የመረጠችው። ለፈርዖን ራስ ወዳድ አቋም ደግሞ መሰል አካሄድ ግልጽ መልእክት የሚነግር ነው። ሳውዲ አረቢያ ደግሞ ስለ ግድቡ ጉዳይ የመረጠችው ጎዳና ከሱዳን የእርሻ መሬትና የውሃ ያለመውጣት የሚል አይነት ነው። ይህም ግብፅን ገሸሽ ያደረገ ነው። እዚህ ጋር ሱዳን በሙሊቱ ጉዳይ ስጋት እንዳይገባት በአቡ ዳቢ ምክክር አሳማኝ መግባቢያ አገኝታለች የሚሉ የደህንነት ምንጮችን መረጃ ታሳቢ እያደረጉ ነው። በዚህ መሀል የሱዳን የውጭ ጉዳይ ጦርነት መፍትሄ አይደለም አለቻት። መግለጫ የተሰማው የሱዳን ውጭ ጉዳይ ልዑክ ከኳታር ጋር ምክክር ካደረገ በኋላ ነው። ኳታርና ግብጽ ደግሞ አይንና አጫ ናቸው። በባህረ ሰላጤው ሀገራት ሰላም ሲወርድ ኳታር የካይሮን ጠቃጠቃ የማለት ሙከራ በንቀት እየገፋች ነበር የሰነበተችው። የሱዳን ኳታርን መስማት መጀመር በአልበሽር ዘመን ሁለቱ ሀገራት የፈረሟቸውን ትብብሮች ለሱዳን አስቀጠለም። ከወር በፊት ሱዳን የኳታር አምባሳደሯን ጠርታ እንደነበረ የሚታወቅ ነው። አልበሽር ሲሰናበት ኳታር ደቡብ ሱዳንን ለመያዝ ግድብ ብሏት ነበረ። በዚህ ወቅት ካይሮ ወዲያው ነበረ ስጋቷን በጮት የገለጸችው። የፈራቻት ኳታር ወይ መልሳ የሱዳንን መሪዎች ከእጁ አደረገች። ከ16 በላይ ትልልቅ ጉዳዮች ላይም ተፈራረመች። ሌላው በሱዳን የሽግግር ሂደት ውስጥ ነገሮች ሰላማዊና ዲሞክራሲያዊ እንዲሆኑ የአሜሪካ አይኤምኤፍና ዓለም ባንክ ማስጠንቀቂያ ጉዳይ ነው። እነዚህ ጉልበተኞች ሱዳን እንኳን ከሌላ ሀገር በውስጥ ጉዳዩን ግጭት አይፈጠር የሚል አቋም ይዟል። አውሮፓ ህብረትም ከሱዳን ጋር ሰፊ ቅርርብ የጀመረ ሲሆን አውሮፓ ህብረት ቁጥር አንድ ስጋቷ የሆነው የታዳጊ ሀገራት ዜጎች ወደ አውሮፓ የሚያደርጉ ስደት ነው። በዚህ ሳቢያም ግጭቶችን ለማስወገድ የትኛውንም ድጋፍ ለሱዳንም ሆነ ለየትኛውም ሀገር ለማቅረብ በመስራት ላይ ነው። ቱርክንም ማንሳት ግድ ይለናል። ከሱዳን የሲቪል አስተዳደር መሪ አብደላ ሐምዶ ጋር ከጠዋቱ ጀምሮ መልካም ተግባቦት ያለው የኤርዶሃን መንግስት የጦሩ ሰው የሆኑን አልቡርሃን ግን በእጅ አልል ብሎ ነበረ የባጀው። ከሳምንት ወዲህ ግን አንካራ አልቡርሃንን በስልክ አናገረች። የጉብኝት ቀጠሮም ይዟል። የካይሮ አሽቀሩ የአልቡርሃን ቡድን ሾፋሪው ከካይሮ ወደ ሌሎች እየተለወጠ ነው። ካይሮ ወሳኝ ተስፋዋን ግድቡን በማጥቃት ሳይሆን በሱዳንና ኢትዮጵያ ጦርነት ላይ ነበር ያስቀመጠችው።
የኮንጎን ድርድር ተከትሎ ካይሮ ዛቻውን ብታጠፋውም ከወደ ካርቱም ግን ሌላ ነበር። ከመቅዝበት አምዶክ በማህበራዊ ገጻቸው ጽፈው ነበር። ጉዳዩ ግን ግድቡ ሳይሆን ስለ ሱዳን አብዮት ነበር። ሱዳናውያን መስዋዕት የሆኑት አብዮት በጥሩ ጎዳና ላይ ነው። ሰላማችንን ከተጠበቅናት ዜጎች ፍሬውን በሂደት ያገኛታል አሉ አምዶክ። ካይሮን ክው ያደረገ ነበር። በአምዶክ ጽሑፍ ስር የተሰጡ ኮመንቶች መሆኑ በሱዳናት ቲቪ ስቶች በሳምንቱ የተነበቡ ጽሑፎች ስለ ዳቦ፣ ስለ ዲሞክራሲና ቃል የተገባው የለውጥ ፍሬያት አለ የሚሉ ናቸው። ይባስ ብሎ ለግብጽ ሴራ ከኢትዮጵያ ልንዋጋም የሚሉ ሱዳናዊ ሊህቃን ቁጥርም መበራከት ነበር ያሳየው። ታዲያ የግብጻዊ ምሁር ያኔ ረሰላ ወቃሳዛ አሜሪካ ለምን ይሆን? እንደሚገምተው የኢትዮ ሱዳን የድንበር ጦርነት ካይሮ እንዳሰበችው ይሄዳ አይደለም። በዚህ ማል የአልሲሲ የቀይ መስመር ድንፋታ ገብረዋነቱ ካልታየ ግብጾች ጣታቸውን ወደ አልሲሲ ያዞራሉ ማለት ነው። ጀምሮልም አሜሪካ የካይሮ የእናት መቀነት ተደርጋ ባይደን አደናቀፈኛ አይነት ጮት ሳይሆን አይቀርም የጀመሩት። ካን ረስላም በተጨማሪ በርካታ አፍቃሪ አልሲሲ የግብጽ አንቂዎችም ይህን መሰል ዘመቻ ጀማምሯል። ጠቅለል ሲደረጉ ጠቅላይ ሚኒስትር አብይ የግድቡን ጦርነት ለምርጫ ማሸነፊያ ሲሉ መላው ኢትዮጵያዊ ዜጎቹን በአንድነት ወደ ራሳቸው ለማድረግ ሊጠቀሙበት ነው የፈለጉት። ግብጽ ኃይል ብትጠቀም አብይ የሁሉንም ዜጋ ድጋፍ ጨምሮ የተለያዩ ሀገራትን ድጋፍ ያገኛሉ። ከዚህ ይልቅ ግድቡ ሁለተኛውን ሙሊት ለመያዝ ብቁ ስላልሆነ ያኔ ሙሊቱን በግድቡ ችግር የተነሳ ሳይፈጸም ሲቀር ህዝቡ ተገልብጦ በአብይ ላይ ይነሳል። በዚህም ግብጽ ያለ ጦርነት ታሸንፋለች የሚሉ ናቸው የካይሮ አፍቃሪ አልሲሲ ሰሞነኛ ድምጻ ድምጾች። ታዲያ የናህን የረስላን አሜሪካን የመውቀስ ሰሞነኛ ጩኸት አልሲሲን ለማገዝ የለቀቋት ነጠላ ዜማ ትሆን? የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን አሁን የያዝንላችሁ መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ ቸርን ሰንበት። ቪዲዮን ላይክ፣ ቻናሉን ሰብስክራይብ በማድረግ እንድታበረታቱን እንጠይቃለን።